ስለዚህ አንተን ኤርፖርት ያዩ ሰዎች ናቸው መንሱር ኮብልሏል የሚለውን ወሬ ያመጡት ማለት ነው? ወይስ ኮብልሏል የሚለው ወሬ ከየት መጣ ታዲያ? ኮብልሏል የሚለው ወሬ ከየት መጣ መሰለህ? አንደኛ ነገር እዛ ኢሚግሬሽን ለቲኬት ፋይናል ጫፍ ላይ ስትደርስ የሚወጡ ሰዎች ሳይሆኑ እየሄዱ ከኔ ጋር ትራቭል እያደረጉ የነበሩ በተለያየ አገር ትራንዚት አድርገው የሚሄዱ የነበሩ ሰዎች ብዙ ሰው ፎቶዬን አንስቶ ፖስት ፌስቡክ ላይ ፖስት ተደርጓል፣ መንሱር ከሀገር ወጣ ምናምን ተብሎ። ከዛ በኋላ ደግሞ አንተ እሁድ ጠዋት ብቻ የሆነ ቀን ኮበለለ የሚል ወርድ ተጠቅመሃል መሰለኝ፣ ሰምቼዋለሁ ቪዲዮ። ያቺን ነገር ይዘው ነው የበለጠ እንዲራገብ ያደረገውና የአንተ በነጋታው መናገር የበለጠ ኮበለለ የምትለዋን ወርድ በጣም ፌመስ አድርጓታል። ስለዚህ መንሱር ጀማል አልኮበለለም፣ በቃ በአጭሩ። እና የወጣህበት ለቤተሰብ ጉዳይ ነው፣ ወደፊት ደግሞ ፕሬዚዳንት ትሆናለህ፣ ለመንግስታዊ የስራ ልምድ ልውውጥ ነው። ለምን ጉዳይ ነው ከሀገር የወጣው? አንደኛና ትልቁ ነገር ያው ቤተሰብ አለኝ አሜሪካ ላይ፣ ቤተሰብ የለው መጎብኘት ነው አንደኛ። ሁለተኛው ደግሞ 2024 ካሉኝ ትልቁ ፕላን አንደኛው ኢንተርናሽናል ከኢትዮጵያ ውጪ በዶላር ልትነግድበት የምትችልበት በውጪ ከረንሲ ልትነግድበት የምትችልበት የሆነ አገር ላይ የሆነ ቢዝነስ ክሬት የማድረግ ፕላኑ ነበረኝ። 2024 ላይ አንዱ ቅድ ይሄ ነበረ እና አንደኛው እንደ ትልቁ ኦፕሽን አድርጌ ያሰብኩት አሜሪካ ስለሆነ እነሆ ዛሬ 2014 24 ውስጥ ካቀድኳቸው እቅዶች አንዱ ተሳክቶልኝ አሜሪካን እኝልሃለሁ። አሚን በልልኝ። አሜን አሜን። ያሰብከው ይሳካል። እስኪ እኔ ከመኮንን ጋር አይገናኝም። አየር ላይ ከሚነዙ ወሬዎች ከኮመንት ከተለያዩ መንገዶች ከምሰማቸው እንደወረደ ልጠይቀህ፣ አንተ በገባህና በደረስክበት ልክ ትመልሳለህ። መንሱር ጀማል ኮበለለ የሚለውን ዜና ሲሰሙ አንዳንድ ሰዎች አንደኛ ባለ ጊዜ ነው፣ ቢበዛ ቢበዛ ተነጋግሮ መግባባት ይችላል። ጠቅላይ ሚኒስትሩም የኦሮሞ ብሔር ተወላጅ ናቸው። ምን አጣው ብሎ ነው ሊያስኮበልለው የሚችለው? ስለዚህ እንደው ቢበዛ ቢበዛ ተመስገን አሜን ብሎ ነው እንጂ መኖር ያለበት የሚያስኮበልለው ጉዳይ የለም ያሉም አሉ። አንዳንዶች ደግሞ አይ መንሱር እኮ አንዳንዴ የሚያቸውን ነገሮች አይደብቅም፣ ፊት ለፊት ይናገራል። በተለይ ማህበረሰቦች እንደዚህ ሲጎዱ ይናገራል። እና አንዳንድ ምናልባት ስልጣን ላይ ያሉ ሰዎችን አስቀይሞ ሊሆን ይችላል የሚሉም ደግሞ ለአንተም ደግሞ ፌርነስ የተናገረው አሉ። አሁን አያይዘ እንድትመልስልኝ የሚፈልገው ነገር ባለጊዜ ነህ ስለሚሉ ሰዎች አሁን ጊዜው ምቹ ሁኔታ ነው ለእኔ ስፔሻሊ ለእኔ ወይም ደግሞ እንደኔ ላሉ ሰዎች ብለህ ታምናለህ? እስኪ ጠቅላላ አድርገህ መልስልኝ ጉዳይ። ለእኔ ይሄ ዘመን ለኢትዮጵያውያን ለሁሉም ብሔር ብሔረሰብና የሀገሪቷን ሕግ ጠብቆ ለሚኖር ትክክለኛ ህጋዊ ስራ ለሚሰራ ሰው ባለጊዜ ነው። ለምን ብትለኝ ብዙ ሰዎች ህግና ደንብን ጠብቀው ኢትዮጵያ ውስጥ ቢዝነስ እየሰሩ አሁን ትልቁ ችግር ምንድን ነው መሰለህ ቴዲ? ሰዎች የሆነች ቢዝነስ ሰርተ ወይ በራስ መንገድ ወይ በሆነ አይነት ሁኔታ ስኬታማ ስትሆን ወር ደግሞ በቃ እኔ ፈጣሪ ይመስገን ጥሩ ላይፍ እየኖርኩ ነው ተመችቶኛል ዛሬ ብለህ ስፔሻሊ ሚዲያ ላይ እውነቱን ለመናገር አለማጋነን ነው የምነግርህ፣ በኢትዮጵያ ታሪክ ድህነትን እንደ ትልቅ ነገር በቃ ደሃነኝ የሚለውን ነገር ሁሌ አትራክት እያደረጉ የሚኖሩና ሀብታሙሙ ነው ደሃነኝ የሚል ሰው ነው የሚበዛው። መንሱር ግን ደሃ አይደለሁም ቢያንስ ዛሬን እየኖርኩ ነው በሚል ሁኔታ ነው የመጣሁትና ያቺ ነገር ምን አድርጋለች መሰለ? ባለጊዜ ይልሃል፣ ሰው ባለስልጣን ያውቃል ይልሃል። እኔ የትም ስብሰባ ላይ በምካፈልበት ሰዓት ከፕራይም ሚኒስቴሩ ጋር በለኝ ከተለያዩ ባለስልጣናት ጋር በለኝ በማገኘው እድል ያው የገጠር ልጅ ስለሆንኩኝ ያው ፋራ ያው ታውቃለህ ደፋር ነውና እደፍራለሁ። ምንም ችግር የለብኝም መጥፎ ነገር አይሁን እንጂ አብሬ ፎቶ እነሳለሁ። እና ያቺን ነገር ይዞ ነው ሰዎች ከባለ ጊዜ ጋር የሚያገናኙን። ማን ነው ግን ባለ ጊዜ? ለእኔ አሁን ባለ ጊዜ ማን እንደሆነ ግራ ነው የሚገባኝ ኢትዮጵያ ውስጥ እውነቱን ለመናገር። እኔ ለእኔ ዴፊኒሽን ባለ ጊዜ ማለት ህግና ደንብ ጠብቆ ህጉን አክብሮ የሚኖር ስኬታማ የሆነ ሰው ያ ሰው ባለጊዜ ነው ብዬ ነው የማስበው። ኦሮሞ ብቻ አይደለም ኢትዮጵያ ውስጥ ሀብታም፣ አማራ ብቻ አይደለም ኢትዮጵያ ውስጥ ሀብታም፣ ደቡብ ብቻ አይደለም፣ ብዙ ብሔር ብሔረሰብ ቢሊዮነር ሚሊዮነር የሚባሉ ኢትዮጵያውያን ተፈጥረዋል አሁን። እና ህግ ጠብቀ እስከሰራ ድረስ ባለጊዜ ነህ ብዬ ነው የማስበው። መልስ ነው።
እናንተ መላሹ አጥጋቢ ነው አይደለም? ፍርዱ ለእናንተ። እሺ፣ በወጣህበት አሜሪካስ ምን ያህል ነው የምትቆየው? እቅድ በተለይ አሁን ክረምት አይደል? እኛ ጋር ትንሽ ብርድ፣ በተፈጥሮ ብርድ አይስማማኝም እና እቺ ሙቀት እስክትመጣ ድረስ አልቆይ አልቀርም። እኔ ደግሞ አሁን ያለሁበት ሀገር ሙቀት ነው እና ይሄ ሙቀት እስኪወጣልኝ ድረስ እቆያለሁ ብዬ አስባለሁ። ያው ጫጉላውም አለ አይደለ? ጫጉላም አለ ያግብታለሁ ረዲ ኦፊሻል። ስለዚህ ክረምቱ ይሄ የዚህኛው ሀገር ክረምት ሲመጣ ወደ ሀገሬ ሙቀት ደግሞ እሄዳለሁ ማለት ነው። ትንሽም 40 ዓመት ጁን ላይ 40 ስለሚሞላኝ የጤና ቼክአፕ ያስፈልጋል፣ ታውቃለህ፣ ሕክምና ያስፈልጋል። ከእግር ጥፍር እስከ ፀጉር ድረስ ቼክ መደረግ አለበት። ያን ያንም አፕግሬድ ለማድረግ ነው የመጣሁት። መንሱሬ፣ እንደው በመጨረሻ ከገባው አይቀር እንደው የሆነች ነገር ልናገር የምትለው ነገር ካለ ለአድማጭ ተመልካች እስኪ የሆነ ነገር በላቸው። ሶሻል ሚዲያ በተለይ ቲክቶክ የሚባለው ድረገጽ ፈጣሪ ለእኛ የሰጠን በረከት ነው እና ይሄንን በረከት ወደ መልካም ነገር እንቀይረው፣ ወደ በጎ ነገር እናውለው። ብዙ ቤተሰብ የምንቀይርበት፣ ማህበረሰብ የምንቀይርበት፣ ወገን የምንቀይርበትን ነገር እንድናደርግ እንጠቀምበት ነው። ከዛ በተረፈ አሁን ከዓመት ከሁለት ዓመት በኋላ ምርጫም ስለሚኖር ብዙ ፓርቲዎች ቲክቶክ ላይ ስለሚመጡ ለፖለቲካ ፓርቲ አሁን አንተ ጋር የሚገቡ ብዙ ሰዎች እጩ የሆኑ ነው። በነገራችን ላይ ለምን የመናገር ብቃታቸው ስለሚታይ ከአንተ ቤት ነው ፓርቲዎቹ ኮሌክት የሚያደርጓቸውና ሶሻል ሚዲያ ለበጎ እንጠቀምበት። እወዳችኋለሁ። አልኮበለልኩም። ኢትዮጵያ የሚኮበለልባት ሀገር ነው እንጂ ኮብልለህባት የምትሄድበት ሀገር አይደለችም በልልኝ። ይህንን ነው የማስተላለፈው። ቴዲሻ መንሱሬ ስለመጣ ከልብ አመሰግናለሁ። ምናልባት የሰሜን አሜሪካ የኢትዮጵያውያን የስፖርት ፌስቲቫል አትላንታ ላይ ነው መሰለኝ የሚዘጋጀው። እዛ ላይ የምትታደም ከሆነ እኔም ልዛ። የመጀመሪያው ሰው ነኝ በዓለም አቀፍ ደረጃ እግር ኳስ ኢትዮጵያውያን ሲጫወቱ አይቼ ስለማላቅ የመጀመሪያውን የአትላንታውን ጆይን አደርጋለሁ። እርግጠኛ ነኝ መቼም የቪአይፒ ቪቪቪአይፒ ካርድ ምናምን ስለሚኖር እዛ ላይ እንገናኛለን። ብራዘር እንገናኛለን መንሱሬ። ቴንክ ዩ ወንድም አለም። ቴንክ ዩ ሶ ማች። ኦኬ ኦኬ። ከሳምንት በፊት ነግሬያችሁ ነበረ በጣም የምንወደው በምናከብረው ወንድማችን መንሱር ጀማል ኮበለለ ተብሏል። አሁን ምላሽ አግኝታችኋል። ደስ ይላል። እንደዚህ ራሱ ወሬ የተወራበት ሰው ራሱ መጥቶ እንደዚህ ማስተባበያ ሲሰጥ እውነት ነው ውሸት ነው ለሚለው ጉዳይ ምላሽ ሲሰጥ ደስ ይላል። ያው ሰምታችኋል፣ አሁን ምላሽ አግኝታችኋል። ከሶስት ወር በኋላ ወደ ኢትዮጵያ ይመለሳል ማለት ነው። እሺ፣ ክብራትና ክብራን ታፕታፕ ኮፒ ሊንክ ሼር እያደረጋችሁ ላላችሁ ከልብ አመሰግናለሁ። ማድረግ